የአራት ኪሎ ቤተ መንግሥት መግቢያ ቁልፏ ቦታ ሰላም ጤና ይስጥልን ውድ የአንድ ሀፍታ ቤተሰቦች በቅድሚያ የከበረ ሰላምታችን ይድረስ ብለናል የአራት ኪሎ ቤተመንግስት መግቢያ ቁልፍና ሹምሽር የሆነችው ታሪካዊት ቦታ በኢትዮጵያ በተለይ ከ20 ዓመቱ ክፍለ ዘመን በኋላ ቦታዋ ስንቱን መሪ ዙፋን ላይ ጭናለች ስንቱን ደግሞ በአፍጢሙ ተክላለች በሃይማኖቱም ተነግረው የማያልቁ ክስተቶች መገኛ ናት ለመሆኑ ይህች ምትሃተኛ የአራት ኪሎ ቤተመንግስት መግቢያ ቁልፍ ማናት የሚለውን የምንመለከትበትን ግሩም ዝግጅት ይዘናል प्राचून को यू በዓለማችን ላይ በታሪካቸውም ሆነ ባስተናገዷቸው ትዕይንቶች አሁንም ድረስ ተጽዕኖ ፈጣሪ ሆኖ በመቀጠል ላይ የሚገኙ ታሪካዊ አደባባዮች በርካታ ናቸው ከእነዚህ ቦታዎች ደግሞ ፖለቲካዊና ሃይማኖታዊ ክስተቶችን አጣምሮ በመያዛቸው ልዩ የሚያደርጋቸው ተብሎ የሚጠቀሱ ሹምሽር አደባባይም በመባል የሚጠሩ ጥቂቶች ናቸው እነዚህ ቦታዎች አፍኖሯቸው ቢናገሩ ስንቱን ጉድ በዘገዝሰጉት ነበር ሁሉም አገር ታሪካዊና ለስልጣኑም ቁልፍ ሆኖ እስከማ ለማገልገል የደረሱ ቦታዎች እንዳሉ ሁሉ በኢትዮጵያም በተለይ ከ20 መቶ ክፍለ ዘመን በኋላ የ4 ኪሎ ቤተ መንግስት መግቢያ ቁልፍ የተቀበረበት እስኪመስል ድረስ ስንቱን መሪ እዚህ ቦታ ላይ ይውረድ ተባለበት ስንቱ ደግሞ ይሾም እከሌ ይፈታ የሚሉ ፖለቲካዊና ሰብዊ ጥያቄዎች ተነሱበት ስንቱን የውጭ ጠላት በአንድነት ለመዋጋት የክተት ጥሪ ተስተናገደበት በሃይማኖታዊ ክንውኑም የተዋጣለት ሆኖ ቆይቷል እንደዛው ስሙም በተለይ ከክፍለ ሀገር ለሚመጡ ኢትዮጵያውያን ግር ማለቱ አልቀረም ምክንያቱም ደግሞ ከጊዜ በኋላ ቢሆን በተጨመረው መጠሪያ ጭማሪነት አብዮተኞች አብዮት አደባባይ እያሉ ይጠሩታል ሁለቱም ይከበሩበታል መስቀልም አብዮትም መስቀል ከሰላጢን ነው በዚህ የሚከበረው በመስቀሉ እንባረክበታለን እንቢካለን ከስሩ ባለው ሰላጢን እንጠረቀምበታለን የኢትዮጵያ መስቀል ከሰላጢን የሚከበርበት ቦታ ነው መስቀሉን አበባ ሆነን ለብሰን መጥተን ስናበቃ አብዮቱን የወዛድር ልብስ ለብሰን እንካፈላለን ብዙ መሪዎችን ይፈተኑበታል አንዳንዴ E a Marcus የሌኒንና የኢንግሊስን ፎቶ እንሰቅልበታለን አንዳንዴ ደግሞ የአሐዜ አለም ስላሴ ስዕልን ሰቅለን እናከብርበታለን መስቀል ወይም አብዮት አደባባይ የፖለቲካችንም የሃይማኖታችን መሰረት ሆኖ እንሰቅልበታለን ሰላማዊ ንጉሥ ዘላለም መሰቀሉን እናከብርበታለን ኢትዮጵያን የሚገዟትንም ለተቃውሞ እንወጣበታለን የሾምናቸው ጉራቸውን የሚነፉብን እዚሁ ነው በግዳቸው እስክናወርዳቸው ድረስ በአሁኑ ወቅት አብዮታዊ ዲሞክራሲያዊ ፎቶ ቢኖረው ኖሮ እዚህ እንሰቅረው ነበር ነገር ግን ለአብዛኛው ህዝብ አይገባውም ስለ አብታዊ ዲሞክራሲ በማርኬሳዊ ሌኒናዊ መዝገብ ቃላት ላይ ያነበብኩትን መጥፋት አያስፈልግም ሳይገባኝ ቀርቶ ሳይሆን እዚህ ሀገር ላይ ምንም ነገር ሰርቶ ስለማላየው አብዮትም አለ እንላለን እንጂ ከመግደል በቀር የለም ዲሞክራሲ አለ እንላለን እንጂ ከቃል ያለፈ የለም አሁን በቅርቡ እንኳን በአብይ ጾም ወቅት የተሾመውን ጠቅላይ ሚኒስትር አብይን እዚህ ቦታ ላይ የገዛ ወገኖቹ እዚህ መስቀል አደባባይ ላይ የግድያ ሙከራ ሞክሮበታል እሱን ስልጣን ያዳብር ሲሉ ብዙዎች ወጥተው ስልጣኑን በቦምብ የሚቀማ ቡድንም እዚሁ ተከስቶ ነበር መስቀል ከሰላጢን ይልኋል ይህ ነው ይህ ቦታ አንዳንዴ የተቀደሰ ቦታ ነው አንዳንዴ ደግሞ እርኩስ ቦታ ነው በደርጉ ወቅት ሶማሊያ ስትወረን መንግስቱ ኃይለማርያም የሶማሌን ድርጊት ለማውገዝ እዚህ ቦታ መጥተው ነበር እንኳን ሶማሌን አፍሪካንም መውረር እንችላለን ብለው ወታደራዊ ትርኢት ያሳዩበት ቦታ ነበር ወታደሩ ግን የያዘው ከእንጦጦ ተራራ የ የተቆረጠ ባህር ዛፍ እንደነበር በመጽሐፍ ራሳቸው ጽፈውት አነበብኩት ወታደሩም የተሰጠውን ስልጠና አጭርና ግልጽ ነው እሱም ከባህር ዛፍ የተሰራ ጠመንጃን የእውነተኛ ጠመንጃ አስመስሎ መያዝ ወታደሩም የሆሊድ አሰልጣኝ እንዳሰለጠነው አድርጎ ያዘው የዓለም አቀፍ ሚዲያዎች ዘገቡት ከዛም ለሶማሊያ ስጋት ነገሰባት ዚያድ ባሬ እድሉን ረገመ ኢትዮጵያን መተንኮሱ ኃይለኛ ውጋት ለቀቀበት መንግስቱ ኃይለማርያም እዚህ በመስቀል አደባባይ የነዙት ፕሮፖጋንዳ ዓለም አቀፍ ሚዲያዎች ሲዘግቡት እንኳን ሶማሊያ አፍሪካን መውረር ይችላሉ ነበር ሰበካቸው ይህ ጨዋታ ምርት የመንግስቱ ኃይለ ማርያም ተውኔት መሆኑ አልታወቀም መንግስቱ ኃይለማርያምን የምወደው አንዱ በዚች ፕሮፖጋንዳው ነው ሆኖም ኢትዮጵያ በዛ ወቅት የነበራት ሺህ የሰለጠነ ወታደር ነው ሶስት መቶ ደግሞ በደንብ ያልሰለጠነ ህዝባዊ ሰራዊት ነበራት ነገር ግን መንግስቱ ኃይለማርያም ከግማሽ ሚሊዮን የበለጠ ሰራዊት አለም ብሎ አወራ እንኳን ሶማሊያ አፍሪካን መውረር እንችላለን ብሎ መጀመሪያ ዚያድ ባሬን ፕሮፖጋንዳ ለቀቀበት ዓለም አቀፍ ሚዲያዎች መንግስቱን አምነው ዘገቡት ሆኖም ሶማሊያን ያሸነፍነውና ለሶስት የከፋፈል ናቸው ከሌሎች ወዳጅ አገራት ጋር ጦር ተልኮልን ነው ይህ ያለፈ ሚስጥር ነው ይህ የትላንታችን ሀገራችን የዳነችበት ሚስጥር ነው ይህ የአሸናፊነታችን ሚስጥር ነው እንደ ሎጥ ሚስጥ ዞር ብለን የምናየው ክፉውን ነገር አይደለም ጥለነው የመጣነውን ተልኮል አይደለም የምናየው አያቶቻችን በጦርነት ጊዜ የተሳሳቱትን ላለመድገም እንይዘዋለን አባቶቻችን ያሳኩትን ነገር በቅርስነት እናስቀምጠዋለን አለበለዚያ በጦርነት ወቅት የተሰሩትን ስህተት ዞር ብለን አናይም መቼም በጦርነት ወቅት ለመሳም አይዘጋጁም የጠላቶቻቸውን ጉንጭም አይስሙትም እኔ በበኩሌ አሁንም ቢሆን ለኬንያዊው የሀገሬን ክብር አስጠብቄ ነው የማውረው ለግብፃዊው ለሱዳናዊው ለሶማላዊው የምነግረው ነገር የተለያየ ነው በሁላችንም ላይ ያለ ሀገራዊ ሚስጥር አለ እርሱን ጠብቄ ነው የምናገረው ኢትዮጵያዊ ከሆንክ እነዚህን ለይተ ማወቅ ይጠበቅብሃል ከማን ጋር ምን እንደምታወራ ኢህአዴግ ሲገባ አፍሪካ መውረር የሚችል ሰራዊት አሸንፈን ገባን አለ የመንግስቱን ተውኔት ፕሮፖጋንዳ ሶማሊያን ለማፈራረስ የተጠቀመበትን ስልት እያወቀ ይሁን ወይም ሳያውቅ ይሁን አላውቅም ሶማሊያን መንግስቱ ባያፈርሳት ኖሮ ቢያንስ ሦስት አገር ባያደርጋት ኖሮ አሁን የኢትዮጵያ ታላቋ ስጋት ትሆን ነበር በእርሳቸው ዘመን ሦስት ያክል የታጠቁ ኃይሎች በአገር ውስጥ ተነስተው ነበር ከሶማሊያ ጦርነት የዞሩት ወደ ውስጥ ጦርነት ነው ይህ ቦታ የክት ልብሶቻችንን ለብሰን መስቀል እናከብርበታለን ጃኖዎቻችንን አውልቀን አብዮታችን ይከበር ብለንም ጠመንጃችንን ወልውለን ወተንበታል መስቀል አደባባይን የሚጠብቀው ኢትዮጵያዊ ብቻ አይደለም እዚህ ስፍራ ላይ የሚከሰተውን ትዕይንት በትኩረት የሚከታተሉ አሉ በዚህ መስቀል አደባባይ ላይ በተዘዋዋሪ መንገድ ይሁን እንጂ የሚከሰተውን ትዕይንት እስራኤልም አሜሪካም ያገባቸዋል የአራት ኪሎ ቤተ መንግስት መግቢያ ይህ አደባባይ ነውና ሲል እውቁ ደራሲ ይስማከ ወርቁ በቅርቡ ለንባባ በቃው ደህንነቱ በተሰኘው መጽሐፉ ላይ ስለ አደባባዩ ከትቧል ይህ ቦታ በያዝ ነው ብቻ ከፍተኛ ትኩሳትን ማስነሳቱ ይታወሳል እሱም ከሃይማኖታዊ ጥያቄ ጋር ነው አሁን ትኩረታችን በሃይማኖቱ በኩል የተከሰቱትን ለማየት ስላልሆነ በእሱ ላይ ከማለት ተቆጠብን ነገር ግን ትላንት ሪፖርተር ጋዜጠ ይዞት በወጣው እትሙ እንዳስነበበው ከሆነ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በቅርቡ ተመርቆ ለአገልግሎት ዝግጁ የሆነውን የመስቀል አደባባይና የመኪና ማቆሚያ መሠረተ ልማት ለማስተዳደር ከአዲስ አበባ ከተማ አስተዳደር ጋር ስምምነት ላይ መድረሱን ጠቆመ ሲል ወሬውን ይፋ አውጥቷል በዘገባውም ንግድ ምክር ቤቱ የኤግዚቢሽን ማዕከልን የገበያ ልማት ድርጅትን በመንግስትና በግል ዘርፍ ትብብር ማዕቀፍ አማካኝነት ከ1998 ዓ ም ጀምሮ እያስተዳደረ ነው አደባባዩን የመኪና ማቆሚያ እንዲሁም ሱቆቹንና መሰል አገልግሎቶችን እንዲያስተዳድር ተወስኖ የቅድመ ዝግጅት ሥራዎች እያ ጠናቀቁ መሆኑን የሪፖርተር ምንጮች ገልጸዋል ብሏል ይህ ብቻ ሳይሆን የምክር ቤቱ የዳይሬክተሮች ቦርድ ለጉዳዩ ትኩረት በመስጠት ይህንን ስራ ለማስፈጸም ያስችለው ዘንድ አዲስ መዋቅራዊ አደረጃጀት ማጽደቁን የተገኘው መረጃ ያስረዳል የኤግዚቢሽን ማዕከሉ የሚሰጠውን አገልግሎት ከመስቀል አደባባይ ፓርኪንግ ጋር ተመጋጋቢ በማድረግ የፓርኪንግ መሰረተ ልማቱን ምክር ቤቱ እንዲያስተዳድረው ለማስቻል በተደረሰው ስምምነት መሰረት አስተዳደሩና የንግድ ምክር ቤቱ ስምምነት ይፈራረማሉ ተብሎ ይጠበቃል ሲል ነበር ሪፖርተር ያስነበበው እንግዲህ እስከዛሬ በኢትዮጵያ ከደርግ ጋር ሆኖ ቀይ ሽብር ሲባል ቀኝ እጁን ያወጣ ወያኔ አዲስ አበባ በገባ ወቅት ደርግ ዩደም ሲል ተቀብሎ ዩደም ያለ አሁን ደግሞ ህወሀት ትግራይ ላይ መሽጎ ያዙኝ ልቀቁኝ ሲል የማስጠንቀቂያ መሰል ወታደራዊ ትዕይንትን በልጽግና በሚል ስያሜ በመጣው መንግስት ሲደረግ ቆሞ ያጨበጨበን አንድ ሰው ም ነው አንተ በሶስቱም ላይ ተገኘ ብላ የምትጠይቀው ይህችው አደባባይ ናት ወደ አራት ኪሎ ቤተ መንግስት አስገባለች ወደ ከርቸሌም ወረውራለች ብትባል ማጋነን አይሆንብንም ምን አለ አፍ ብታወራ እንደምትሉ አልጠራጠርም የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ አፍታ ሚዲያ